የመፍቀ ወይ እንት 5 ሚሊዮን ሰጥ ከዚህ ልጅ ተለይ ብትባል ምን ትያለሽ? ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቻናሌ ተከታታዮች? ዛሬም በአሪፍ ፈታዘና በሚያደርጉ ቪዲዮዎች መጥቻለሁ። እስከ መጨረሻው እንድትከታተሉ ጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ Subscribe ላይክ ሼር ማድረግ እንዳይረሳ። ወደ ቪዲዮ አረባካችሁ ዝማበሉ ዝማትበሉ ጂታንቀሳቀሱ አረባካችሁ ዝማበሉ ዝማትበሉ ጂታንቀሳቀሱ ወይኒ ቅርታ ትንሽ ግሊች አርግኝ Subscribe አርጉኝ አረባካችሁ ዝማበሉ ዝማትበሉ ጂታንቀሳቀሱ አረባካችሁ ዝማበሉ ዝማትበሉ ጂታንቀሳቀሱ ወይኒ ቅርታ ትንሽ ግሊች አርግኝ Subscribe አርጉኝ ነገ ጠዋት 12 ሰዓት ጉዞ ወደ ጎፋ እንሄዳለን ጎፋ ቱሞሮ ብራዘር የምናደርገውን እያንዳንዱን እንቅስቃሴ ይሆናል በማስተዋል ቢሆን ጥሩ ነው እናንተ ሐሳብ ምን እንደሆነ ላከምስቲ ኮሜንት ላይ አስቀምጡልኝ ለመዝናናት እንደሚልኩ ነው ጎፋ እንሄዳለን አቀዶ ብዙዎች በቃ እየተከባበሩት ይገኛል ይሄን ቪዲዮ ትክክል ሁለት ሶስት Congratulations Elsito. Elodishalen. I love you so much. Elodishalen. Samato to garishit barkelish. Congratulations. Thank you guys. Yeah. I don't know. I don't know what to say. አም ብዙ ስቲ ኮሜንት በህልም ያስቀል ሞዴል ዋን ነው አሁን ማሳያችሁ ሪስፔክት በጣም ነው ሞድሽ በጣም ነው ማከብርሽ ሁሌም ኑሪልኝ የኔ ቆንጆ ዘፈኑ ሲወጣ በጣም እንግዲህ ባሪፉ ነው በጣም ነው ያስ የኔ ፍቅር ወይ ላንቺ ዛሬ ነው ምን ልበልሽ? አንተ ደስ ያለ ደስ ያለ? አዎ። እሺ። እኔ ደስ ነኝ። እየኖረ በፍቅር እየኖረ። ያ? እንደው አጋጥሞ እንደዚህ እየሳቀ አንድ ቀን ሊከፋች ይችላል። የዛኔ በኔ ላይ አሳብ አትቀይርማ? አዎ። እ? አዎ። አጋጥሞ 105 ሚሊዮን ሰጥ ከዚህ ልጅ ተለይ ብትባል ምን ትያለሽ? ፍቅር በገንዘብ አይቀየርም። እሺ? እንደዚህ አይባል። አይ ላክ ሶ ማች። ፎር ላይክ ሼር ፍቅር በገንዘብ አይቀየርም።
ስትከልጂ ነው በሰጥሽ ላይ አቀየረኝ። እኔ አሁን በጸባይን ያናገርኩት አይደል? በጸባይን እያወራ ነው እንዴ? ወደደና ነገር እስቷል። ግጥም ያሉ ዘንትም ቢሆን እንኳን እሺ እንደ እናወራ ነበር። እሱም ሰውኛም ሰው ማን ይሄ ኮራጀን እንደያለ እኛም ሰው ነን። ምንድን ነው ይሄ ማካበድ? ሁሉም ነገር ተራ ነው። ፈመስና ተራ ነገር፣ ዘፈን ተራ ነገር፣ ታዋቂነት ተራ ነገር ነው። ምን ፈመስኩ? ዘፈን ነው ሰይፉ ነው ቤስ ነው ማን ነው ምን ቀረ? ይህ አንድ ደህና እንትን ላይ ያልቀረበ ልጅ መቀመጫ ጣ ነው ያልደሳ ነው። ግን ያወራቸው ነገሮች ሁሉም ጊዜያዊ ነው ያል ትስቃላችሁ። አጥርሳችሁ የዛሬውን ቪዲዮ በዚህ ያበቃለው። እስቲ ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። ያው ቪዲዮውን በደንብ አይታችኋል፣ ፈታዘና ብላችኋል ብዬ አስባለሁ። በሌላ አዝናኝ ቪዲዮ እስከምንገናኝ እያላችሁበት ሰላም። ኤቦኬቦ ያልኩኝ ዝማን ኦሆ ዝማን መከራ ይናየው ዝማን